ሰላም ጤና ይስጥልን የተወደዳችሁ የቤተሰብ ሰዎች የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን አብራችሁን ቆዩ። የ2013 ዓ.ም ተምረት የ12ኛ ክፍል ብሔራዊ ፈተና መሰጠት ጀመረ። በዘንድሮ ብሔራዊ ፈተና አጠቃላይ በሀገር አቀፍ ደረጃ የትግራይ ክልልን ሳይጨምር 617,000 ተማሪዎች የ12ኛ ክፍል ብሔራዊ ፈተና እየወሰዱ መሆኑ ተመላክቷል። 91.5 በመቶ የሚሆኑ ተማሪዎች ብሔራዊ ፈተናውን እየወሰዱ መሆኑን የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ፈተናውን በተለያዩ ምክንያቶች ያልወሰዱ ተማሪዎች በአንድ ወር ጊዜ ውስጥ እንዲፈተኑ እንደሚደረግም አስታውቀዋል። በአራት ቀናት ውስጥ ብቻ በኢትዮጵያ ላይ 72 የሀሰት ዜናዎች መለቀቃቸው ተነገረ። ሲኤንኤን፣ አልጀዚራ፣ ቢቢሲ፣ አሶሺየትድ ፕሬስ እና ፍራንስ 24 የተሰኙ የምዕራባውያን መገናኛ ብዙሃን በአራት ቀናት ውስጥ ብቻ በኢትዮጵያ ላይ 72 የሀሰት ዜናዎችን መልቀቃቸው ታውቋል። በኢቢኤስ ቴሌቪዥን ላይ የሚተላለፈው የቲክቶክ ፕሮግራም አዘጋጅ ሰለሞን ካሳ በትዊተር ገጹ ላይ ባሰፈረው መረጃ ምዕራባውያኑ ሚዲያዎች ሆን ብለው በህዝብ ውስጥ ሽብር ለመፍጠር የሀሰት ዘገባዎችን በስፋት እያሰራጩ ይገኛል ሲል ገልጿል። ዛሬም የቅኝ ግዛት አስተሳሰብ በሕይወት አለ ያለው ሰለሞን ከሰሞኑ የሚሰራጩት ሀሰተኛ ዘገባዎች ዋና ዓላማም አዲስ አበባ እንደተከበበች በማስመሰል ሽብር መንዛትና ስነ ልቦናዊ አለመረጋጋት መፍጠር ነው ብለዋል። በትላንትናው ዕለት በአዲስ አበባና ክልል ከተሞች የሚገኙ ኢትዮጵያውያን ባደረጉት ሰልፍ ምዕራባውያን መገናኛ ብዙሃን በኢትዮጵያ ላይ የሚያሰራጩትን የሀሰት ዘገባ በማውገዝ የተቃውሞ ድምጻቸውን ማሰማታቸው ይታወሳል። አሜሪካን ጨምሮ 16 ሀገራት በኢትዮጵያ የተካሄደውን ጥምር ምርመራ ሪፖርት እንደሚቀበሉ ተናገሩ። የመንግስታቱ ድርጅት የሰብአዊ መብት ኮሚሽን እና የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ግጭት ዙሪያ ያደረጉትን የጋራ ሪፖርት ባሳለፍነው ሳምንት ይፋ ማድረጋቸው ይታወሳል። አሜሪካን ጨምሮ 16 የዓለማችን ሀገራት በኢትዮጵያ ትግራይ ክልል የተካሄደውን ጥምር ምርመራ ሪፖርት እንደሚቀበሉት በጋራ ባወጡት መግለጫ ገልጿል። አሜሪካ፣ አውስትራሊያ፣ ቤልጅየም፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ፈረንሳይ፣ ጀርመን፣ አይስላንድ፣ አየርላንድ፣ ሉዘምበርግ፣ ኔዘርላንድ፣ ኒውዚላንድ፣ ኖርዌይ፣ ስዊድን እና እንግሊዝ በጣምራ ሪፖርቱ ላይ የጋራ መግለጫ ወጡ ሀገራት ናቸው። ሀገራቱ በመግለጫቸው ሁለቱ የሰብአዊ መብት ጥበቃ ተቋማት በትግራይ ክልል ባለው ጦርነት ዙሪያ የተፈጸሙ የሰብአዊ መብት ጥሰቶች ዙሪያ ወጡት ሪፖርት ገለልተኛና ተጠያቂነትን ሊያሰፍን የሚችል መሆኑን አስታውቀዋል። በዚህ ሪፖርት መሰረት በጥቃቱ ሁሉም አካላት ማለትም የኢትዮጵያ መከላከያ ሰራዊት፣ የህወሓት ታጣቂዎች፣ የኤርትራ ሰራዊትና በህወሓት የተደራጁት ሳምሪ የተሰኘው የወጣቶች ቡድን መሳተፋቸው በሪፖርቱ በመረጋገጡ ሁሉም ተሳታፊዎች ተጠያቂ እንዲሆኑ ሀገራቱ ጠይቀዋል። ከዚህ በተጨማሪም በሰብአዊ መብት ጥሰቶቹ ላይ የተሳተፉት ሁሉም አካላት በሪፖርቱ ግኝቶች መሰረት ወደ መፍትሄ እንዲመጡም አክለዋል። ይህ በእንዲህ እንዳለ ግን እነዚህ 16 ሀገራት የኢትዮጵያ መንግስት በጦርነቱ ለተጎዱ አካላት እያደረገ ያለው ድጋፍ ወንጀል ፈጽመዋል በሚል በተጠረጠሩ አካላት ላይ ተጠያቂነትን ለማረጋገጥ ምርመራ መጀመሩና እያደረጋቸው ላለው ሌሎች ጥረቶች እውቅና እንደሚሰጡ በመግለጫቸው ላይ ጠቅሷል። መንግስት የጀመረውን ጥረት እንዲቀጥልበት የጠየቁ እነዚህ ሀገራት በተለይም ለተጎጂዎች ተጨማሪ የሰብአዊ መብት ድጋፎች እንዲደርሱ፣ በወንጀል ፈጻሚዎች ላይ ተጨማሪ ምርመራዎች እንዲካሄዱና ጦርነቱ በዘላቂነት ለማስቆም ብሔራዊ ውይይት እንዲካሄድም ጠይቀዋል። ሀገራቱ ከዚህ ባለፈ ኢትዮጵያ ወደ ቀድሞ ሰላሟና መረጋጋቷ እንድትመለስ ድጋፍ እንደሚያደርጉና የግዛት አንድነቷን እንደሚያከብሩ በመግለጫቸው አሳውቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት የሰብአዊ መብት ቢሮ በትግራይ ግጭት ዙሪያ ያደረጉትን የጋራ ምርመራ ሪፖርት ባሳለፍነው ረቡዕ ዕለት ይፋ ማድረጋቸው ይታወሳል። በሪፖርታቸውም በግጭቱ ተሳታፊ አካላት መጠኑ ቢለያይም የሰብአዊ መብትና ዓለም አቀፍ የስደተኞች መብት ጥሰቶችን ጨምሮ እስከ ጦር ወንጀል ሊደርሱ የሚችሉ ጥሰቶችን መፈጸማቸውን አስታውቀዋል። በትግራይ ግጭት ዘር የማጥፋት ወንጀል ወይም ጄኖሳይድ መፈጸሙን የሚያመላክቱ ማስረጃዎች አለመገኘታቸው መግለጻቸው ይታወሳል። የአፍሪካ ህብረት ልዩ መልእክተኛና የተባበሩት መንግስታት የሰብአዊ እርዳታ ኃላፊ ትላንት እሁድ ወደ መቀሌ ተጉዘው እንደነበር ተነገረ። ትላንት እሁድ ጥቅምት 28 ቀን 2014 ዓ.ም ወደ ትግራይ መጓዛቸው የተገለጸው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞው የናይጄሪያ ፕሬዚዳንት ኦሊሴንጎ ኦባሳንጆና የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኦቻ ኃላፊ ማርቲን ግሪፊትስ ናቸው።
ሁለቱ የአህጉራዊና ለማቀፋው የተቋማት ተወካዮች ወደ መቀሌ ስለማቀናታቸው ለጉዳዩ ቅርበት ያላቸውን የተለያዩ ምንጮችን ጠቅሶ ሮይተርስ የዜና ወኪል ቢዘግብም ከድርጅቶቹ ቀጥተኛ ምላሽ ማግኘት እንዳልቻለ አመልክቷል። በተጨማሪም የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ ሁለቱ ባለስልጣናት እዚህ መቀሌ መሆናቸውንና ውይይት እያካሄደን መሆኑን ማረጋገጥ እችላለሁ በማለት ለዜና ወኪሉ ያረጋገጡ ሲሆን፣ ትላንት ምሽት ሁለቱ መሪዎች ከህወሓት ሊቀመንበር ደብረፅዮን ገብረ ሚካኤል ጋር መነጋገራቸውን አስታውቀዋል። አቶ ጌታቸው ረዳ በትዊተር ገጻቸው ላይ ኦባሳንጆና ማርቲን ግሪፊትስ ከዶክተር ደብረፅዮን ጋር መገናኘታቸውን አረጋግጠው ውይይቱ ውጤታማ ነበር ብለዋል። ጨምረውም ኦባሳንጆና ግሪፊትስ በመቀሌ የነበራቸውን ቆይታ በአንድ ቀን ውስጥ አጠናቀው እሁድ ማምሻውን ወደ አዲስ አበባ መመለሳቸውን አስታውቋል። በሌላ ዜና የአፍሪካ ህብረት የጸጥታው ምክር ቤት በወቅታዊ የኢትዮጵያ ጉዳይ ላይ በህብረቱ ልዩ መልእክተኛ ኦባሳንጆ ገለጻ እንደተደረገለት አልአይን በድረገጹ አስነብቧል። ህብረቱ ዛሬ ጥቅምት 29 ቀን 2014 ዓ.ም አስቸኳይ ዝግ ስብሰባ አካሂደዋል። ስብሰባውም በበይነ መረብ እየተካሄደ እንደነበር ተገልጿል። በስብሰባው ላይ የህብረቱ የፖለቲካ ጉዳዮች የሰላምና ደህንነት ጉዳዮች ኮሚሽነር አምባሳደር ባንኮሌ አዲወዩ፣ የህብረቱ የምስራቅ አፍሪካ ተወካይ የቀድሞው የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆ፣ በአፍሪካ ህብረት የግብፅ ቋሚ ተወካይ መሐመድ ጋድ እና በአፍሪካ ህብረት የኢትዮጵያ ተወካይ አምባሳደር ተስፋዬ ልማ ተሳትፈዋል። ስብሰባው የተካሄደው በወቅታዊ የኢትዮጵያ ጉዳይ ላይ ለመምከርና የአፍሪካ ህብረት የምስራቅ አፍሪካ ተወካይ የቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆን ገለጻ ለማድመጥ ነበር ተብሏል። በአፍሪካ ህብረት የኢትዮጵያ ተወካይ አምባሳደር ተስፋዬ ልማ በተሳተፉበት በዚህ ስብሰባ ምክር ቤቱ በኢትዮጵያ ጉዳይ ላይ ከመከረና የኦባሳንጆን ገለጻ ካዳመጠ በኋላ ያለው ወይም ያስቀመጠው ቀጣይ አቅጣጫ እንዳለ የታወቀ ነገር የለም። አልቡርሃን በሱዳን የሽግግር መንግስት ውስጥ ስልጣን እንደማይኖራቸው አስታወቁ። የሱዳን ጦር አዛዥ ጀነራል አብደል ፈታህ አልቡርሃን ከሽግግር ጊዜ በኋላ በሚመሰረተው ማንኛውም መንግስት ውስጥ እንደማይሳተፉ ተናግረዋል። የመንግስት ግልበጣ ከተፈጸመ በኋላ በሱዳን ለተገደሉ ዜጎች ተጠያቂው ተቃዋሚዎች ናቸው፣ ወታደራዊ ኃይል ላይ ጣት መቀሰር ተገቢ አይደለም ሲሉ አስተባብሏል። ከጥቅምት አጋማሽ የመንግስት ግልበጣ በኋላ የጸረ መፈንቅለ መንግስት ተቃውሞ ተጠናክሮ ቀጥለዋል። ገለልተኛው የሱዳን ዶክተሮች ማዕከላዊ ኮሚቴ እንዳስታወቀው በተቃውሞ ሂደቱ ቢያንስ 14 ሰዎች ሲገደሉ 300 ያህል ሰዎች ደግሞ ቆስሏል። የሱዳን ጦር ዜጎችን አይገድልም፣ ምን እንደተፈጠረ ለማወቅ የምርመራ ኮሚቴ ተዋቅሯል ሲሉ አልቡርሃን ተናግረዋል። በመዲናዋ ካርቱምና በሱዳን ሌሎች ከተሞች መንግስትን የሚያወግዙ ተቃውሞዎች አሁንም ተጠናክረው ቀጥለዋል። በትላንትናው ዕለት በካርቱም ኦምድርማን፣ ዋድማዲና አትባራ ከተሞች ተቃውሞ ተደርገዋል። በካርቱም የትምህርት ሚኒስቴር በራፍ ላይ በርካታ መምህራን ተቃውሞ ያሰሙ ሲሆን ቢያንስ 80 ያህሉ በትላንትናው ዕለት በቁጥጥር ስር ውሏል ሲል የመምህራን ማህበር አስታውቋል። ኢኮዋስ በማሊ መሪዎች ላይ ማዕቀብ ጣለ። የምዕራብ አፍሪካ ሀገራት ዋነኛ የፖለቲካና ኢኮኖሚ ጥምረት የሆነው ኢኮዋስ የማሊ ሽግግር መንግስት በየካቲት ወር ፕሬዚዳንታዊና የህግ አውጪ ምክር ቤት አባላትን ምርጫ ለማካሄድ እንደማይችል ማሳወቁን ተከትሎ ማዕቀብ ተጥለዋል። እንደ አውሮፓውያን አቆጣጠር በነሐሴ 2020 ማብቂያ ወታደራዊ ኃይል ፕሬዚዳንት ኢብራሂም ቡባከር ኬታን ከስልጣን ማስወገዱ ይታወሳል። ከመፈንቅለ መንግስቱ በኋላ የማሊ ጊዜያዊ መንግስት በ18 ወራት ውስጥ ምርጫ እንደሚያደርግ ለምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ቃል ገብቶ ነበር። ሆኖም ግን በማሊ በቀጠለው የታጣቂ ቡድኖች ጥቃት የተነሳ እንደሚዘገይ ጊዜያዊ መንግስቱ አሳውቀዋል። በሰሜናዊ ማሊ ከ2012 አንስቶ የታጠቁ አማጺ ቡድኖች የሚያደርሱት ጥቃት የ19 ሚሊዮን ህዝቦች መኖሪያ ለሆነችው ማሊ ብቻ ሳይሆን ለጎረቤት ሀገራቱ ቡርኪና ፋሶና ኒጀር ስጋት ደቅነዋል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።